ሰላም ሰላም፣ ውድ ተመልካቾቼ እንኳን ወደ ቻናሌ በሰላም መጣችሁልኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። የዛሬ ቪዲዮ የሚሆነው አዲስ የጸጉር ከርል ማድረጊያ ይዤላችሁ መጥቻለሁኝ። ይህንን ከርል ማድረጊያ አንዲት እህታችን በዩቲዩብ ቻናሏ ላይ አሳይታን ከዛ አይቼው እኔም ልሞክረው ብዬ ገዝቼው ዛሬ ደግሞ ከእናንተ ጋር አብሮ ይሞክረዋለሁ ማለት ነው። እንግዲህ እንደሚታወቀው በፊት ኮሮና በጣም በበዛበት ሰዓት፣ እንዲሁም ደግሞ ልጆች ያለን ሰዎች ጸጉራችንን እንደ ልባችን ወጥቶ ለመሰራት የማይመችበት ጊዜ ነበር እና ጸጉራችንን የግዴታ ቤት ውስጥ ነበር ራሳችንን የምንከባከበው ጸጉራችንን የምንከባከበው እና ለዛ ደግሞ በጣም ተመራጭ ሆኖ አግኝቸዋለሁ ይህን የጸጉር ከርል ማድረጊያ። ለአጠቃቀምም በጣም ቀላል ነው። ማንኛውንም የጸጉር መስሪያ እንደምንጠቀመው ሂቱን አጀስት አድርገን የሙቀት መጠኑን መቆጣጠር ኮንትሮል ማድረግ እንችላለን ማለት ነው እና ለአጠቃቀም በጣም ቀላል ነው። ብዙ ጊዜ ጸጉራችንን ለመሰራት ስናስብ፣ በተለይ እንደዚህ ከርል ለማድረግ ስናስብ ቢጎዲን መጠቅለሉ ካክስ ውስጥ መቆየቱ በጣም ትንሽ ጊዜ የሚወስድ ነገር ነው እና ከባድም ነገር ነው። ግን አሁን ይሄ ደግሞ ቀለል የሚያደርገው ነገር ምንድን ነው? ጸጉራችንን በቢጎዲን መጠቅለል ሳይኖርብን፣ ካስክ ውስጥ መቆየት ሳይኖርብን በቀላል ዘዴ ነው ጸጉራችንን ከርል የምናደርገው። ያው ጸጉሬን ታጥቤ ከአንድ ቀን በኋላ ነው ለስለስ ብሏል። በነገራችን ላይ ደግሞ እቺን ማበጠሪያ በጣም ወድጃታለሁኝ። ጸጉራችን ስናበጥር ጸጉራችንን ይዞ አይነቅልብንም፣ ይዞብን አይወጣም እና በጣም ቀለል ያለች ማበጠሪያ ነች ማለት ነው። ምናልባት የምትፈልጉ ከሆነ ዲስክሪፕሽን ቦክስ ላይ ከስር አስቀምጥላችኋለሁ መግዛት ትችላላችሁ። እና ጸጉሬን በደንብ አበጥሬዋለሁ፣ በደንብ ለስልሷል፣ ተፍታቷል። ሁለት ቦታ እከፍለዋለሁ ለመስራት እንዲመቸኝ፣ ግማሹን እሰራና ግማሹን ደግሞ አንዱን ከጨረስኩ በኋላ እሰራዋለሁ ማለት ነው። እና ሁላችንም መጠቀም የምንችለው ነው። በነገራችን ላይ ይሄ ቪዲዮ ኦልሞስት 3 መንዝ ይሆናል ከቀረስኩት። ኦልሞስት አሁን በዚህ ከርል ማድረጊያ ብዙ ጊዜ ጸጉሬን ሰርቼበታለሁ፣ ተጠቅሜበታለሁ እና በጣም ቀላል ሆኖ ቆንጆ ሆኖ ነው ያገኘሁት። ጸጉራችንን ልክ ቁጥጥር እንደምንሰራው እንከፍለዋለን በትናንሹ። ከዛን ለጸጉራችን በሚመቸው መልኩ ከከፈልን በኋላ ወደ ጸጉር ከርል ማድረጊያው ስናስጠጋለት ጸጉራችንን ጎትቶ ያስገባውና ከርል አድርጎ ሲጨርስ የሚያሰማው ድምጽ አለ። የዛ ጊዜ ስናወጣው እንግዲህ ቆንጆ ከርል አድርጎ ይወጣልናል ማለት ነው። ያው ቪዲዮ ላይ እንደምታዩት ከፍየዋለሁ ትንሽ ቁጥጥር ልክ እንደምሰራው አድርጌ። ከፈለጋችሁ ደግሞ የሂት ስፕሬይ መጠቀም ትችላላችሁ። ጸጉራችሁን ሂቱ ዳሜጅ እንዳያደርግባችሁ ለመጠንቀቅ ይሄን ስፕሬይ መጠቀም ትችላላችሁ። ይሄንም ስፕሬይ ከስር ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ መግዛት ከፈለጋችሁ። ያው ጸጉሬ ላይ እንግዲህ እንደምታዩት ሙሉ በሙሉ ከላይ እስከታች ስፕሬይ አደርግበታለሁ ጸጉሬ እንዳይጎዳብኝ ማለት ነው። አሁን እንደዚህ ካደረኩኝ በኋላ ያው በቃ ቀጥታ ቪዲዮ ላይ እንደምታዩት ግሏል። መጠነኛ ሙቀት ላይ ነው ያለው። ልክ ጸጉሬ እንደዚህ ሲያስጠጋለት በምታዩት መልኩ ይዘው ያስገባው እና ልክ ከርል አድርገው ሲጨርስ የሚያሰማው ድምጽ አለ። ከዛ በኋላ እንደዚህ አወጣዋለሁ ማለት ነው። እንግዲህ ቀላል ነው። ይኸው ከርል አድርጎ አውጥቶልኛል ማለት ነው፣ ቆንጆ አድርጎ። ያው እንግዲህ በወፈርን ቁጥር
ባቀጠርን ቁጥር ልዩነት ይኖረዋል። ከፈለጋችሁ በቀጫጭኑ እየከፈላችሁ ከርል ማድረግ ትችላላችሁ። እኔ በመካከለኛው እየከፈልኩኝ ነው እያረኩኝ ያለሁት። እንግዲህ ሁሉንም ጸጉሬን በተመሳሳይ መልኩ ከርል አድርጋለሁ ማለት ነው። ያው እንግዲህ ጸጉሬን ሳስጠጋለት መልሶ ወደ ውስጥ ያስገባዋል ማለት ነው ስቦ። ሌላውንም ጸጉሬን በተመሳሳይ መልኩ እየከፈልኩኝ እሰራዋለሁ ማለት ነው። እንግዲህ አጠቃቀሙም በጣም ቀላል ነው። እኔ በደንብ ነው የወደድኩት። ብዙ ጊዜ የተጠቀምኩበት ነው። ቀላል ነው። ጊዜ አይወስድም፣ ጊዜ አይፈጅም። ኦልሞስት እኔ ፈጀብኝ ይሄኛውን ስሰራ 30 ደቂቃ ይሆናል፣ የመጀመሪያ ጊዜ ስለሆነ። ከዛ በኋላ ግን በጣም ቀላል ነው። ቶሎ ብቻ እየከፈሉ ጸጉሩን እንዲመቸው አድርጎ ማንትን ማለት ነው። በጣም ቀላል ነገር ነው እና ኢቭን ራሱ ጸጉራችን ከርሉን በደንብ ዲፋይን እስከሚያደርግ ድረስ እየደጋገምን ማስገባት እንችላለን ማለት ነው። ይኸው እንግዲህ እንደምታዩት ግማሹን በዚህ መልኩ ከርል አድርጌ ጨርሻለሁኝ ማለት ነው። በጣም ነው የሚያምረው። እውነት በጣም ነው የወደድኩት። እንደዚህ ኢዚ የሆነ ከርል ማግኘት የምችል አልመሰለኝም ነበረ። ቆንጆ ነው፣ በጣም ያምራል። ከርሉ በደንብ ያለያዘ የመሰለኝ ደግሞ እንደምታዩት ድጋሚ እያስገባሁኝ ከርል አድርጌ አወጣዋለሁ። ዋው በጣም ያምራል። እንግዲህ በጣም የሚያምር ነው። እንደምታዩት ቆንጆ ነው። በደንብ ነው ከርል የሚያደርገው። እንግዲህ በግማሽ በኩል ያለውንም ደግሞ በተመሳሳይ መልኩ ከርል አደርገዋለሁ ማለት ነው። እንግዲህ ተመልካቾቼ እናንተም ገዝታችሁ ብትሞክሩት በጣም ደስ ይለኛል። በጣም እንደምትወዱ ተስፋ አደርጋለሁኝ። ላጠቃቀም በጣም ቀላል ነው። እንዲህ ደግሞ ቆንጆ የሆነ ከርል ነው የሚሰጠን እና ትወዱታላችሁ። በነገራችን ላይ የዚህን ጸጉር ከርል ማድረጊያ መግዛት ለምትፈልጉ ሰዎች ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ። በቀላሉ ሄዳችሁ ከአማዞን ላይ ኦርደር ማድረግ ትችላላችሁ። ዋጋውም ደግሞ በጣም ተመጣጣኝ ነው። ኦልሞስት እኛ ጸጉራችንን ለመሰራት ጸጉር ቤት ስንሄድ ከምናወጣው በታች ነው ዋጋው እና በጣም አፎርደብል ነው። ማንም ሰው መግዛት የሚችለው ነገር ነው። ደግሞ ለብዙ ጊዜ የሚያገለግል ነው እና በጣም ያም ደግሞ ተመራጭ የሚያደርገው ነገር ነው እና ገዝታችሁ ሞክሩት እላለሁኝ በዚህ አጋጣሚ። እንግዲህ ኦልሞስት እንግዲህ ግማሽ ጎኑንም ሰርቼ እየጨረስኩኝ ነው። በጣም ቆንጆ ነው።
እንግዲህ እያለቀ ነው። በጣም ቆንጆ ነው። አሪፍ ካርል ነው እንዳያችሁት፣ በጣም ያምራል። ጸጉራችንን ካርል ሲያደርግ ደግሞ እዛው ላይ ድምድም አድርጎ የሚያስቀር አይደለም። ጸጉራችን ረዘም አድርጎ ወደታች እንዲወርድ አድርጎ ነው የሚሰራው። እንግዲህ ተመልካቾቼ ጸጉሬን ከርል አድርጌ ጨርሻለሁኝ። የመጨረሻው ሉክ ይሄን ይመስላል። በጣም ነው የሚያምረው፣ እኔ በጣም የወደድኩት። እናንተም እንዳያችሁት እንግዲህ በጣም ቆንጆ ከርል ነው የሰጠኝ ማለት ነው። እንግዲህ ያለ ምንም ቢጎዲንስ መጠቅለል ሳይኖርብኝ ከአክስ ውስጥ መቆየት ሳይኖርብኝ እንግዲህ ይህን የመሰለ ቆንጆ ጸጉር አግኝቻለሁ ማለት ነው። እንግዲህ ተመልካቾቼ ይህን ቪዲዮ ከወደዳችሁት ላይክ ማድረግ እንዳትረሱ፣ ኢቨን አስተያየት ካላችሁ ኮመንት ላይ ማስቀመጣችሁንም እንዳትረሱ። እንዲሁም ደግሞ ይህ ቪዲዮ ለሌሎች ይጠቅማል ካላችሁ ደግሞ ለሌሎች ሼር በማድረግ እንድታደርሱላቸው ከወዲሁ ነግራችኋለሁ ማለት ነው። እንግዲህ ስለተከታተላችሁኝ አብራችሁን ስለቆያችሁ በጣም ነው የማመሰግነው። ያ እንግዲህ ሁላችሁም ገዝታችሁ ሞክሩት። እንግዲህ አብራችሁን ስለቆያችሁኝ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁኝ። ሰላም ሁኑ። ቻው ቻው።